በአዲስ አበባ የተካሄደው የአፍሪካ የሰላም ማስከበር ተልእኮ ጉባኤ ታዳሚያን ከጉባኤው መጠናቀቅ በኋላ የቢሾፍቱን አውቶሞቲቭ ኢንዱስትሪ የተለያዩ ክፍሎች ጎብኝተዋል። ጉብኝቱን ተከትሎ አስተያየታቸውን የሰጡ የተለያዩ ሀገራት መከላከያ ሚኒስትሮች ኢንዱስትሪው የአህጉሪቱን ሰላም አስከባሪ ኃይል በፍጥነት የማሰማራት ተልእኮ የሚያግዝ ነው ብለዋል። አህጉሪቱ በኢኮኖሚ ራሷን ለመቻል ለምታደርገው ጥረት ሁነኛ ማሳያ እንደሆነም ነው አስተያየት ሰጪዎቹ የተናገሩት። I'd like to congratulate the government of the ይህን ኢንዱስትሪ ለማቋቋም በመወሰኑ የኢትዮጵያ መንግስት ማድነቅ ፈልጋለሁ። ምክንያቱም ስለፈጣን የሰላም ማስከበር ተልእኮ ስናስብ አስፈላጊ ቁሳቁሶችንም ከግምት ማስገባት አለብን። እዚህ የሚመረቱ የውጊያ ተሽከርካሪዎች ደግሞ ለግጭት ፈጣን ምላሽ ለመስጠት የምናደርገውን ጥረት የሚያግዙ ናቸው። I'm highly impressed with what I have seen. ባየሁት ነገር በጣም ተማርኬያለሁ። ይህ ለመላው አፍሪካውያን ከኢትዮጵያ ልምድ እንድንቀስም የሚረዳን ነው። ለሲቪሉ ህብረተሰብና ለመከላከያው ዘርፍ የሚያስፈልግ ተሽከርካሪዎችን እዚሁ ታመርታላችሁ። የመከላከያ ወጫችሁንም በከፍተኛ መጠን መቀነሳችሁ ለሌሎቻችን ምሳሌ የሚሆን ነው። ይህ ኢንዱስትሪ እኛ አፍሪካውያን ጥረት ካደረግን ማንኛውንም ነገር እንደምንሰራ ማሳያ ነው። If we need such equipment የእንደዚህ አይነት ቁሳቁሶች ስንፈልግ የወንድሞቻችንን በር አንኳኩተን ማግኘት እንችላለን። ሩቅ ሳንሄድ እዚሁ አፍሪካ ውስጥ እናገኛለን ማለት ነው። የእንደዚህ አይነት ኢንዱስትሪዎች በአፍሪካ መኖራቸው ትልቅ ነገር ነው። በኢኮኖሚም ራሳችንን እንድንችል ይረዱናል። እናም ባየሁት ነገር በጣም ተደስቻለሁ። ኢትዮጵያ ለሰላም ማስከበር ተልእኮ ከሰራዊት ባለፈ ተሽከርካሪዎችንም በማሰማራት ላይ ትገኛለች ያሉት የቢሾፍቱ አውቶሞቲቭ ኢንዱስትሪ ዋና ስራ አስኪያጅ ኮሎኔል ገብረ መድህን ዘስላሴ ጉብኝቱ ለኢንዱስትሪው የገበያ እድል የሚፈጥር ነው ብለዋል። በአፍሪካ ያለን ገበያ ለማስፋት የሚያስችል ሁኔታ መፍጠር የሚያስችል ግንዛቤ ይፈጥራሉ ብዬ አስባለሁ። ጉዳዩ የሚመለከታቸው አካላት ደግሞ መጥተው ሲገበኙ በጋራ ለመስራት የሚያስችል ሁኔታ ለመፍጠር ያስችላል ማለት ነው። ለሰላም ማስከበር ተልእኮዎች የእኛን ተሽከርካሪዎች እንዲጠቀሙ የሚያስችል ግንዛቤ ለመፍጠር የሚያስችል ሁኔታ ፈጥረናል። በአሁኑ ወቅትም የተለያዩ የአፍሪካ ሀገራት ታንኮችንና ሌሎች የውጊያ ተሽከርካሪዎችን በትዕዛዝ በኢንዱስትሪው በማሰራት ላይ መሆናቸውን ኮሎኔል ገብረ መድህን ገልጸዋል።